ጤና ስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አረስተ ዜናዎች እናስቀድም ለመከላከያ ሰራዊት የድጋፍ ሰልፍ ለማድረግ ነዋሪዎች እንዲገኙ ማስጠንቀቂያ እየተሰጠ መሆኑን ማሳሰቢያው የደረሳቸው ዜጎች ተናገሩ በግዳጅ ደግፉ ለሰልፍ ውጡ እየተባልን እያስጨነቁን ነው ሲሉ ነዋሪዎቹ ያሰሙትን ቅሬታና ይህ ማስጠንቀቂያ የተሰጠው የተ አካባቢ እንደሆነን ብልጽግና ፓርቲ ለሚፈጠሩ ችግሮች ኃላፊነት እየወሰድኩ አይደለም አለ የአማራ ብልጽግና ከፍተኛ ኃላፊ ስለ ጉዳዩ ሲናገሩ ገዢው የብልጽግና ፓርቲ ለሁሉም ችግሮች ኃላፊነት ከመውሰድ ይልቅ ውጫዊ የማድረግ ዝንባሌ በአመራሩ ላይ ይታያል ብለዋል በዝርዝር የምንመለከተው ጉዳይ ነው በአዲስ አበባ ና በጎጃም በሃይማኖት ተቋማት ና በእምነቱ ተከታዮች ላይ የተፈጸሙ ጥቃቶችን በተመለከተ በነ እስክንድር ነገ የሚመራው የአማራ ህዝባዊ ግንባር መግለጫ ወጣ ግንባሩ ለመንግስት ማስጠንቀቂያ ሰጥቷል በቅርቡ የተቋቋመው የአማራ ህዝባዊ ግንባር በመግለጫው ምን አለ የሚለውን ለመንግስት የሰጠውን ማስጠንቀቂያ እንቃኛለን ድምጻቸውን በሰላማዊ መንገድ ሲያሰሙ በነበሩ ሙስሊም ወገኖቻችን ላይ በደረሰው ግድያ ድብደባ ና እንግልት በጣም አዝናል ሲል እናት ፓርቲ የመንግስትን ተግባር አውግዟል የእናት ፓርቲ መግለጫንም ይዛል ይዘናል ውድ ቤተሰቦቻችን ከነዚህ በተጨማሪ የጎንደር ብርጌድ መመስረቱን ጨምሮ ሌሎችም በዝርዝር ያዝናቸው መረጃዎች ወደ እናንተ እናድርሳለን እናንተም እስከ መጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው ጠቅላይ ምክር ቤቱ በመንግስት ውስጥ ሆነው ህዝብንና መንግስትን የሚያጋጩ አካላት ተገቢው እርምጃ ይወሰድባቸዋል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መንግስት ኢስላም ጠል ሆኑና በመንግስት መዋቅር ውስጥ በተለያዩ እርከኖች ያሉትን አካላት በመገምገምና በማጥራት ህዝብንና መንግስትንም ሆነ ብለው ለማጋጨትና አገሪቷን ወደ ለየለት ቀውስ ለመውሰድ እየሰሩ ያሉ አካላትም ፈትሾ ተገቢውን እርምጃ በመውሰድ መዋቅሩን ያጥራ ሲል ጥሪ አቅርቧል ጠቅላይ ምክር ቤቱ ትላንት ግንቦት 18 ቀን 2015 ዓ ም በአዲስ አበባ አኗር መስጂድ በአዲሱ ሸገር ከተማ አስተዳደር እየተከናወነ የሚገኘውን የመስጂዶች ፈረሳ እንዲቆም ለማሳሰብ ሰላማዊ ሰልፍ በወጡ የእስልምና እምነት ተከታዮችና በመንግስት የጸጥታ ኃይሎች መካከል በተፈጠረ ግጭት የሰዎች ህይወት መጥፋቱን ገልጿል በዚህም ምክር ቤቱ በዛሬ ሁለት በጠራው አስቸኳይ ጠቅላላይ ምክክር ጉባኤ ባል 11 ነጥብ የአቋም መግለጫ አውጥቷል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያወጡ አቋም መግለጫ እንደሚከተለው ይቀርባል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በግንቦት 19 ቀን 2015 ዓ ም በጠራው አስቸኳይ ጠቅላላ ምክክር ጉባኤ ላይ የተሳተፍን የጠቅላላ ጉባኤ አባላት የኡለማ ምክር ቤትና የክልል የእስልምና ጉዳዮች ከፍተኛ ምክር ቤት አባላት በወቅታዊ የሕዝብ ሙስሊሙ ጉዳዮች ላይ ባደረግ ነው ምክክር የሚከተለውን የአቋም መግለጫ አውጥተናል አንደኛ በሸገር ከተማ እየተደረገ ካለው የመስጂድ ፈረሳ ሂደትን አስመልክቶ በትላንትና ሁለት በአዲስ አበባ ከተማ በአኗርና ኑር መስጊዶች ዙሪያ የመስጂድ ፈረሳውን በሚቃወሙ ሙስሊሞች ላይ በተፈጸመው ጥቃት ህይወታቸውን ላጡ ንጹሐን ሙስሊሞች አላህ በሸሂድነት ወይም በሰማዕትነት እንዲቀበላቸው ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን አላህ እንዲሰጣቸው እንማጸነዋለን በግጭቱ ጉዳት ለደረሰባቸው ወገኖቻችንም በቶሎ መሻርን አላህ እንዲለግሳቸው እንማጸነዋለን ሁለተኛ በተላንትና ሁለት በአዲስ አበባ በአኗርና ኑር መስጂድ የተፈጠረው ክስተት እንዴት እንደተፈጠረና ደረሰውን ሞትና ጉዳት መንስዎችን የሚያጣራ ከመንግስትና የእስልምና ጉዳይ ምክር ቤት በጋራ ያሉበት ገለልተኛ አጣሪ ቡድን በአስቸኳይ እንዲቋቋም እንጠይቃለን ሶስተኛ በኦሮሚያ ክልላዊ መንግስት በሸገር ከተማ ይስላምንና ሙስሊሞችን በናቀ መልኩ መስጂዶች ላይ እየተደረገ ያለው የጅምላ ፈረሳ ሂደት በአስቸኳይ እንዲቆም እንዲሁም ለፈረሱት መስጂዶች የክልሉ መንግስት ምትክ ቦታ በመስጠት በአስቸኳይ ተመልሰው እንዲገነቡ በማድረግ ህዝበ ሙስሊሙን በይፋ ይቅርታ በመጠየቅ እንዲክስ እናሳስባለን አራተኛ በኦሮሚያ ክልልም ሆነ በሌሎች የሀገራችን ክልሎች ለእምነት ቦታዎች ተገቢውን ክብርና ጥበቃ እንዲደረግ እንዲሁም ለመስጂዶች ካርታ በመከልከልና ሆን ብሎ ቢሮክራሲውን በማንዛዛት ህዝቡን ላማረሩ ዘርፈ ብዙ ችግሮች መንግስት ተገቢውን ትኩረት በመስጠት በአፋጣኝ እንዲፈታቸው እናሳስባለን አምስተኛ በህገ መንግስቱ እውቅና የተሰጣቸውን የእምነት ነጻነትን በመጻረር በሀገራችን አንዳንድ አካባቢዎች በተለይም በጉራጌ ዞን በጉንችሬ ሙስሊም ተማሪዎችን ከትምህርት የማባረር ሂደት በአስቸኳይ ልባት እንዲሰጥበት መሰል ችግሮችን በዘላቂነት ለመፍታትም በኢስላም ጠልነት ምክንያት በሙስሊሞች ላይ የሚደርሱ ጥቃቶችን በዘላቂነት የሚያስቀርና ሃይማኖታዊ መብቶቻችንን የሚጠሱ አካላትን የሚቀጣ ህግን መንግስት እንዲያወጣ እንጠይቃለን ስድስተኛ ህዝብ ሙስሊሙ ከመሪ ተቋሙ የኢትዮጵያ እስልምና ጉዳዮች ምክር ቤት ጎን በመቆም ሃይማኖታዊ መብቶችን ለማስከበር የሚደረገውን ጥረት በህጋዊና ሰላማዊ መንገድ ብቻ እንዲያደርግ ጥሪ እናደርጋለን ሰባተኛ የሃይማ የሃይማኖታችንን ክብር ብሎም የአላህ ቤት የሆነውን መስጂድን መድፈርና ማዋረድ እጅግ ውስጥን የሚያደማ ብሎም ስሜታዊ የሚያደርግ መሆኑን የመንግስት የጸጥታ አካላት በመገንዘብ ወደ ህብረተሰቡ ከመተኮስ እንዲቆጠቡ እናሳስባለን ስምንተኛ ህዝበ ሙስሊሙ የመብት ጥያቄዎችን ለማስከበር ከመሪ ተቋሙ መጅሊስ ጎን በመቆም በሚያደርገው ህጋዊ ትግል ለራሳቸው የፖለቲካ ፍላጎት ህዝበ ሙስሊሙን መረማመጃና መጠቀሚያ ሊያደርጉ ከሚችሉ አካላት የማባበስና ግጭትን የማስፋፋት ቅስቀሳና ሴራ ራሱን እንዲጠብቅ ጥሪ እናደርጋለን ዘጠነኛ የህዝበ ሙስሊሙን የመብት ጥያቄዎች የምናስከብረው በአንድነትና በመደማመጥ በመቆም ህዝበ ሙስሊሙ በየእርከኑ ካሉ የእስልምና ጉዳዮች ምክር ቤቶች ጎን በመቆም አንድነቱን በማጠናከር ለመብቱ ትግል ስኬት በአንድነት እንዲቆም ጥሪ እናደርጋለን አስረኛ መንግስት ኢስላም ጠል ሆኑና በመንግስት መዋቅር ውስጥ ያሉ በተለያዩ እርከኖች ያሉትን አካላት በመገምገምና በማጥራት ህዝብንና መንግስትን ሆነ ብለው ለማጋጨትና ሀገራችንን ወደ ለየለት ቀውስ ለመውሰድ እየሰሩ ያለው አካላትን ፈትሾ ተገቢውን እርምጃ በመውሰድ መዋቅሩ እንዲያጠራ ጥሪ እናደርጋለን አስራ አንደኛ በሀገራዊ ምክክር ሂደት ላይ ህዝበ ሙስሊሙ በንቃትና በስፋት በመሳተፍ ለዘመናት ሲንከባለሉ የቆዩ የህዝበ ሙስሊሙ ችግሮችን ጥያቄዎችንና አጀንዳዎችን በማንሳት ሁሉንም ኢትዮጵያውያንን በፍትሐዊነትና በእኩልነት የምታስተናግድ ሀገር ለመገንባት በሚደረገው ጥረት የበኩላችንን ጥረት እንድናደርግ ጥሪ እናስተላልፋለን ሲል ነውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው የአቋም መግለጫ ላይ የገለጸው ከፋኑ አደረጃጀቶች መካከል አንድ ብርጌድ ተመሰረተ ተባለ የተመሰረተው ብርጌድም የጎንደር ብርጌድ መሆኑ ተገልጿል የአማራ ፋኑ አንድነት እንዳስታወቀው የጎንደር ብርጌድ ዛሬ ግንቦት 19 ቀን 2015 ዓ.ም ተመስርቷል የአማራ ፋኑ አንድነት በጎንደር አደረጃጀቱን ለማጠናከር እየሰራ መሆኑን ገልጾ የጎንደር ብርጌድም እንዲመሰረት ሆኗል ብሏል አማራ እጅግ መደራጀት አለበት ሲደራጅ ጉልበት ይኖረዋል ኃይልም ይሰበስባል ፖለቲካም በኃይል የበላይነት የሚዘወር ነውና የጎንደር ብርጌድ ተመስርቷል የተባለው ነገር ግን የአማራ ፋኖ አንድነት በጎንደር የብርጌዱ መሪዎች እነማ እንደሆኑና አጠቃላይ ስለ አደረጃጀቱ ይፋ ያደረገው ነገር የለም በወለጋ በተለያዩ አካባቢዎች ከፍተኛ ውጥረት መኖሩ ተገለጸ በኦሮሚያ ክልል ምዕራብ ወለጋ ዞን ጊንቢ ከተማና ምስራቅ ወለጋ ኪረሙ እንዲሁም ደንጎሮ ጊዳ እያና በሚባሉ አካባቢዎች ከፍተኛ ውጥረት መኖሩ ተጠቁመዋል በአካባቢው ምንም አይነት እንቅስቃሴ አለመኖሩን ነዋሪዎች የገለጹ ሲሆን አሁንም መንገዶች እንደተዘጉ መሆናቸውን የህክምና አገልግሎት አለመኖሩንም ጠቁመዋል ይላል አዲስ ማለዳ በዘገባው በዚህም ወላድ እናቶች ና ታማሚዎች በህክምና ጦት ህይወታቸው እያለፈ መሆኑን ገልጸዋል ወራቱ የዘር ወቅት ቢሆንም ማርሷደሮች እያረሱ ካለመሆናቸውም በላይ እንደ ምርጥ ዘርና የአፈር መዳበሪያ ያሉ ግግባቶች እየቀረበላቸው አለመሆኑን ነዋሪዎቹ ተናግረዋል የኢትዮጵያ መንግስት ኦነግ ሸኔ በሚል በአሸባሪነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከመንግስት ጋር የጀመረው የሰላም ድርድር ውጤት ባለማምጣቱ ችግሩ እንዲባባስ አድርጓል የተባለው የሁለቱ ኃይሎች በተወካዮቻቸው አማካኝነት ባለፈው መያዝ አጋማሽ በታንዛኒያ ያካሄዱት ድርድር ያለ ውጤት ማብቃቱ ከተነገረ ወዲህ ሁለቱ ወገኖች በወለጋ አካባቢዎች ተደጋጋሚ ግጭቶች እያካሄዱ መሆናቸው ተጠቅሷል የምስራቅ ወለጋ ዞን ኪረም ወረዳ ና በምዕራብ ወለጋ ዞን ግንቢ ከተማ የሚኖሩ በርካታ ሰዎች አካባቢው ላይ በተደጋጋሚ በሚፈጠረው ግጭት ተፈናቅለው ወደ አማራ ክልል መግባታቸውን ተመላክቷል የተባበሩት መንግስታት ድርጅት መረጃ እንደሚያሳየው በወለጋ ውስጥ በሚገኙ ዞኖች በተደጋጋሚ በሚከሰቱ ግጭቶች ከ700 ሺህ በላይ ሰዎች ተፈናቅለዋል ድምጻቸውን በሰላማዊ መንገድ ሲያሰሙ በነበሩ ሙስሊም ወገኖቻችን ላይ በደረሰው ግድያ ድብደባና እንግልት በጣም አዝናናል ሲል እናት ፓርቲ አስታወቀ እናት ፓርቲ ግንቦት 18 ቀን 2019 ዓ ም በአኗር በኑር መስኪድ አካባቢ የተፈጠረውን ግርግርና የደረሰውን ጉዳት እንዲሁም ህልፈትን በተመለከተ ባወጣው መግለጫ ድምጻቸውን በሰላማዊ መንገድ ሲያሰሙ በነበሩ ሙስሊም ወገኖቻችን ላይ በደረሰው ግድያ ድብደባና እንግልት በእጅጉ አዝነናል ብሏል ከአዲሱ ሸገር ከተማ ምስረታ ጋር ተያይዞ የተለያዩ የመረጃ ምንጮች እንደዘገቡት የኢትዮጵያውያንን እሴት በጣሰ መልኩ 19 መስጂዶች እንዲፈርሱ መደረጋቸውን ፓርቲው አስታውሷል ከማፍረስም ባሻገር ቅዱስ ቁርአንን ቀዳዱ ና ቦጫጭቆ የመጣል አሳፋሪ ድርጊቶችም ታይተዋል ብሏል ፓርቲውም ከዚህ ጋር ተያይዞ ግንቦት 18 ቀን 2015 ዓ ም በታሏቁ አኗርና ኑር ወይንም ሰፈር ቤኒ መስጊዶች ሙስሊም ወገኖች ከስግደት በኋላ ያሰሙትን የመብት ጥያቄ ና ሰላማዊ ሰልፍ ተከትሎ የመንግስት ኃይሎች የወሰዱት እርምጃ እጅግ በጣም አሳዝኖናል ሲል ፓርቲ ያስታውቋል የህዝበ ሙስሊሙን ጥያቄ በአግባቡ አድምጦ ምላሽ መስጠት ሲገባ ኢዲሞክራሲያዊ በሆነ መንገድ የጸጥታ ኃይሎች የፈጸሙት ግድያና ድብደባ አሳፋሪ ታሪካዊ ስህተት እንደሆነ ነው ፓርቲው የጠቀሰው ስለሆነም የመንግስት ድርጊት ተቀባይነት የሌለው በመሆኑ የህዝበ ሙስሊሙ መሰረታዊ ጥያቄ በአግባቡ እንዲመለስ እናት ፓርቲ አሳስቧል ለሞቱ ሙስሊም ወገኖችም መጽናናትን ተመኝቷል በአማራ ክልል የመጀመሪያው ሁሉን አካታ ሺ አካል ጉዳተኞች አዳሪ ትምህርት ቤት ተገነባ ተባለ አመልድ ኢትዮጵያ በሰሜን ወሎ ዞን ራያ ቆቦሮ ከተማ ግንባታውን በ15 ሚሊዮን ብር ወጪ ያከናውኗል ተብሏል ሲቢኤም ኢጣሊ የተባለ ግብረሰናይ ድርጅት ለግንባታው የገንዘብ ድጋፍ ማድረጉን ና ትምህርት ቤቱ 55 ተማሪዎችን እንደሚያስተናግድ መገለጹን የአማራ ሚዲያ ኮርፖሬሽን ዘግቧል የአመልድ ኢትዮጵያ ዋና ዳይሬክተር ዶክተር አለማየዋሴ ዋሴ ግንባታውን ለማከናወን የገንዘብ ድጋፍ ላደረገው ሲቢኤም ጣሊ ጋና ቀርበዋል አመልድ ኢትዮጵያ በሀገሪቱ በርካታ የልማት ስራዎችን እያከናወነ መሆኑን የገለጹት ዶክተር አለማየውም ልዩ ፍላጎት ላላቸው ወገኖች ተቋሙ ከረጅ ድርጅቶች ጋር በመተባበር በዘላቂነትና በጊዜያዊነት ተሳታፊና ተጠቃሚ ለማድረግ እየተሰራ ነው ብለዋል የራይ ያቆቦ አስተዳዳሪ ሞላ ደሱ አመልድ ኢትዮጵያ ልዩ ፍላጎት ላላቸው ወገኖች ትኩረት ማድረጉ ለወረዳው በመልካም ተሞክረውነት የሚወሰር ነው ብለዋል አስተዳደር ምክር ቤቱና ማህበረሰቡ በመተባበር የሚያስፈልጉ ቁሳቁሶችን በማሟላት አዳሪ ትምህርት ቤቱ በቀጣዩ የትምህርት ዘመን አገልግሎት መስጠት እንደሚጀምርም አቶ ሞላ ተናግረዋል የሲቢኤም ተወካይ አቶ ምስጋናው ድርጅቱ ለአካል ጉዳተኞች በጤና በትምህርትና በሌሎች አስፈላጊ በሚባሉ ጉዳዮች ዙሪያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ገልጸዋል የአማራ ክልል አካል ጉዳተኞች ፌዴሬሽን ስራ አመራር ቦርድ አባል ወይዘሮ ሰውሀረ ጌታቸው በበኩላቸው በሰሜኑ ጦርነት ጉዳት የደረሰባቸውን ሳይጨምር በክልሉ አራት ሚሊዮን አካል ጉዳተኞች መኖራቸውን ገልጸዋል በመንግስትም ሆነ በረጂ ድርጅቶች የሚሰጠው ትኩረት አናሳ በመሆኑ በርካቶች ና ኢኮኖሚያዊ ችግር ተጠቂ መሆናቸውን ወይዘሮ ሰውሀረግ አንስቷል ተሰጥቷል በአዲስ አበባ ከተማና በአማራ ክልል በሃይማኖት ተቋማትና በእምነቱ ተከታዮች ላይ እየተፈጸሙ ያሉ ጥቃቶችን በተመለከተ በነስክንድር ነጋ የሚመራው የአማራ ህዝባዊ ግንባር መግለጫ ወጣ ግንባሩ ለመንግስት ማስጠንቀቂያ ሰጥቷል የአማራ ህዝባዊ ግንባር በአዲስ አበባና በደብረ ኤልያስ የተፈጸሙ ጥቃቶችን በጥብቅ እናወግዛለን ብሏል የአማራ ህዝባዊ ግንባር ያወጣው መግለጫ እንደሚከተለው እናቅርብላችሁ በአማራ ጥላቻና ጥቃት ላይ የበቀለው ዘረኛው ስርዓት በአማራው ህዝብ ላይ ላለፉት 30 አመታት ሲያደርስ የኖረው ሁለንተናዊ ጥቃት ወደ ለየለት የዘረ እና የሃይማኖት ተቋማት ጥቃት ተሸጋግሯል ለዚህም በወለጋ ካለው ሁኔታ በተጨማሪ ግንቦት 18ና 192015 ዓ ምት በአዲስ አበባ በሙስሊም ወንድሞቻችንና እህቶቻችን ላይ በደብረ ኤልያስ ጎጃም ውስጥ ደግሞ በስላሴ ና በተክለ ሃይማኖት ገዳማት ላይ በከባድ መሳሪያዎች የተፈጸሙት መንግስታዊ ጥቃቶች አይነተኛ ማሳያዎች ናቸው ግንቦት 18 ቀን 2015 ዓ ም በሁለት አቅጣጫ ደብረ ኤልያስ የገባው የመከላከያ ኃይል ለፋኖ እርዳታ ታደርጋላችሁ በሚል መነሻ ላለፉት ወራት በመንግስት ታጣቂዎች ተከቦ በቆየው የስላሴ አንድ ነገዳም ላይ የከባድ መሳሪያ ተኩስን በመክፈት የጦር ወንጀል ፈጽሟል በዚህም መሰረት የዓለም አቀፉ ማህበረሰብ ጭምር ይህንን ጉዳይ በአንከሮ እንዲመለከተውን ጠይቃለን እንዲሁም በዛሬ ሁለት ፋኑን ይደግፋል ወደ ተባለው ተክለ ሃይማኖት ገዳምም ወታደራዊ ኃይል በማስገባትና መንገድ በመዝጋት በመንግስት ተብየው ወረራ ተፈጽሟል ይህ መግለጫ አስቆጣበት ጊዜ ድረስ የደረሰው ጉዳት በትክክል አልታወቀም ይህንን ፈርጀ ብዙ የህልውና ጥቃትን ተቀምጠን የምናመልጠው ከሌሎች በመጠበቅ የምናስቀረው በአጥቂዎቻችን በጎ ፍቃድ የሚቆም አይደለም ዛሬ በአማራ በወለጋ በአዲስ አበባና በሌሎች አካባቢዎች የሚካሄዱት የዘርና የሃይማኖት ጥቃቶች ኢትዮጵያን እንደ ሀገር የማጥፋት እንግብ የሰነቁ ናቸው ስለሆነም ይህንን ጥፋት መመከት የዘር ጥቃት እየተፈጸመበት የሚገኘው የአማራ ግዴታ ብቻ ሳይሆን ሃይማኖታቸውንና ሀገራቸውን የሚወዱ መላ ኢትዮጵያውያን ግዴታም ጭምር ነው ይህንን ሀላፊነት ለመወጣት መነሻውን አማራ መዳረሻውን ኢትዮጵያ አድርጎ የተነሳው የአማራ ህዝባዊ ግንባር ወይም አግ የህልውና ትግል እያደረገ ይገኛል በመሆኑም በአማራ ክልል አዲስ አበባና በመላው ኢትዮጵያ ያላችሁ ሁሉ በግልና በአደባባይ በሚደረግላችው ጥሪ ትግሉን ለመቀላቀል ራሳቸው እንድታዘጋጁ እናሳስባለን ግንቦት 8 ና 19215 ምት በአዲስ አበባና በደብረ ኤልያስ የተፈጸሙትን መንግስታዊ ጥቃቶችን በጥብቅ እያወገዝን መንግስት ተብየው በሃይማኖት ተቋማት ላይ የሚፈጽመውን ጥቃቶችና በደብረ ኤልያስ እያካሄድ የሚገኘውን ወታደራዊ ዘመቻ እንዲያቆም በጥብቅ እናስጠነቅቃለን ሲል ነው የአማራ ህዝባዊ ግንባር አህግ በሃይማኖት ተቋማት ላይ እየተፈጸሙ ያሉ ጥቃቶችን በተመለከተ ባወጣው መግለጫ ያሳስበውም ብልጽግና ፓርቲ ለሚፈጠሩ ችግሮች ኃላፊነት እየወሰድኩ አይደለም አለ ይህንን ያሉት የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽፈት ቤት የፖለቲካ ዘርፍ ምክትል ኃላፊ ዘሪሁን ፍቅሩ ናቸው ኃላፊው በአመራርነት ያሉበት ገዢ ፓርቲ ብልጽግና ለሁሉም ችግሮች ኃላፊነትን ከመውሰድ ይልቅ ውጫዊ የማድረግ ዝንባሌ በአመራሩ ላይ ይታያል ሲሉ በአዊ ብሔረሰብ አስተዳደር በተካሄደ ጉባኤ ላይ ተናግረዋል እኚሁ የፓርቲው ከፍተኛ አመራር አክለውም እንደተናገሩት ችግሮችን ውጫዊ የማድረግ የአመራሩ ዝንባሌ ፈጥኖ ማስተካከል ይገባል ይገባል ሲሉ አሳስበዋል ፈተናዎችን ወደ እድል በመቀየር ህዝባችንን እናሻግራለን በሚል መሬ ሀሳብ በተለያዩ የአማራ ክልል ከተሞች የብልጽግና ፓርቲ ከፍተኛና መካከለኛ አመራሮች የተሳተፉበት ጉባኤ ተጠናቋል ሲል የክልሉ ብልጽግና ቅርንጫፍ ጽፈት ቤት ይፋ አድርጓል ለተከታታይ ቀናት ሲካሄድ ቆይቶ ቅዳሜ ግንቦት 19 ቀን 2015 ዓ ም ተጠናቋል በተባለው ኮንፈረንስ በሁሉም አካባቢ የእኔ ሀሳብ ብቻ ነው ትክክል የሚሉ ያሏቸውንና እነማን መሆናቸውን በግልጽ ያልዘረዘሯቸውን እንዲሁም ጽንፈኞች በሚል የጠቀሷቸው አካላት አላማቸው ሀገርን መበታተን በመሆኑ ከድርጊታቸው ይቆጠቡ አላማቸው ሀገርን መበታተን በመሆኑ ከድርጊታቸው እንዲቆጠቡ መታገል ይገባል ሲሉ አጽኖት ሰጥተዋል ይላል ከብልጽግና ፓርቲ የተገኘው መረጃ ለመከላከያ ሰራዊት ድጋፍ በሚል በተዘጋጀው ሰልፍ ላይ ነዋሪዎች እንዲገኙ ማስጠንቀቂያ እየተሰጠ ነው ተባለ ግንቦት 20 ቀን 2015 ዓ ም የሀገር መከላከያ ሰራዊት የድጋፍ ሰልፍ ከጠዋቱ 12 ሰዓት ጀምሮ ይኖራል በሚል ነዋሪዎች ወደ ክፍለ ከተማ በር እንዲሄዱና በሰልፉ ላይ እንዲገኙ ማስጠንቀቂያ ተሰጥቷል ተብሏል ይህ የተሰማው ደግሞ ከኮየፈጭ አካባቢ ነው በኮየፈጬ ለፍቅር የጋራ መኖሪያ ቤቶች ህብረት ስራ ማህበር ላይ የተለጠፈው ማስጠንቀቂያ እንደሚያሳየው የሀገር መከላከያ ሰራዊት የድጋፍ ሰልፍ ግንቦታ ያቀን 2015 ዓ ም ስለሚኖር የጋራ መኖሪያ ቤቶቹ ነዋሪዎች ከጠዋቱ 12 ሰዓት ጀምሮ በኮየፈጬ ክፍለ ከተማ በር ላይ እንዲገኙ ማሳሰቢያ ተሰጥቷቸዋል ከዚህ አካባቢ የተሰማ ተመሳሳይ መረጃ እንደሚያሳየው ደግሞ ኮየፈጪ ኮንዶሚኒየም አካባቢ በግዳጅ በየብሉኩ ህንጻ ላይ መከላከያ እንደግፋችው ሰልፍጡ እየተባለን ና እያስጨነቁን ነው ሲሉ ነዋሪዎቹ ተናግረዋል ህዝቡ በግዳጅ መከላከያን ወጥቶ እንዲደግፍ ማስጠንቀቂያ እየተሰጠው ነው ያሉት የአካባቢው ነዋሪዎች